من تيوچو أسكراميون تاوچ من تيوچو ببزوم الوقت ركبت ببزوم الوقت ليا بتعم ببزوم الوقت مرت من تيوچو في من تيوچو ጭፍንነትኮ አይደለም ሳቢና ጀለስ ያቀረቡ ምክንያት ኮላችን ማይተነዋል አይደለም እንዴ ለድርጅታችን ክሰት ዋንኛ ተጠያቂ ነው ነው ባርማዶ ፊልም አፍቃሪያን ምን ትዮቹ መንገድ ላይ ወንበላ አዲስ ነገር ስፈጽም ባገኝ እንዳንዱ ጀለኛ ሳልትርም ሲይ በጣው ትሪት ኢሊያና ማለት እኮ ራሱን ትርት እንሰራ ማለት ነው እዲ ምንድነው ምንም ማለት ቅርብ ቀን ይጠብቁ። ጂኒም መልሽል እንጂ የተዋደደ ሁሉ አብሮ ይኖራል ማለት አይደለም እኮ የተጋባ ሁሉ አብሮ እንደማይሆነው ማለት ነው እርግጠኛ ነኝ ትወጂኛለሽ ልክ ያደረክሽ መስሎሽ ከሆነ ተሳስተሻል ምን ያለበት ያ ነው ያንዴውን ትፈልጋለሽ ማለት ነው በቃ ወስኛለሁ ሞሰንና መፈልግ ይለያያል ከኔ ጋር ልትቀሪ አልነበር ያላሰብኩ ነገር ተፈጠረና ሐሳቤን እንድቀይር አደረገኝ ተሳስተሻል ሁላችንንም የሚጎዳው ሳኔ ነው አክሊሉ ከዚህ በላይ ምንም አትበለኝ አየሽ ግን ህይወት አንቺ ባልሽው መንገድ ብቻ አይደለም የሚሄደው የኔንም ህይወት መስመር ነው ያፋለሽብኛለሽ ያዝ ለማይቆ ቆሞ ቢጠብቁት አንቺ መሰለሽ አባቲ ደግሞ ሸኛ ቢየ ለማጠብቁ አንቺ ታቃለሽ ለጣ ድርሻለሁ ምን ሆነ አሁን እንደምሻ በል ለኔ መጣ ለማንኛውም ነገር 15 ቀን ብቻ ነው ሰጥሽ አባክሽም ቢሆን ደሞ ተጥራንቷ ዘኔክስ ሞርኒንግ ተሳፍሽ እዛው ደግገናኝ እሺ እሺ ችግር የለም ለላሊናም ነገር እዛው መነጋገር እንችላለን እናማየንም የተመላለሽ ጠይቂያቸው እህቶቼም ደሞ ቀረቢያቸው ስልካቸውንም መልሽላቸው እኔም ደውላለሁ ስልክሽንም አሽ
መጣናል የት ነህ? ወደ ኤርፖርት? እኛም እኮ እዛው ካይነ። በቃ ደል ይበላ። በቃ ሽመጣ መጣ። እየቀረብን ጠብቃ። አባቴ ወይ አንተ ብቻ ጤነኛ ነገር አደረህ ያዳምን ጥረግረ ብላዳ እኔ ራሴ ወጣው አሜን ተባከለ አሜን ዲያይ እጥዬ ሰነድ አለ ይከኛ ጋር ነው በዚህ ደጋ ችግር የለም አታስብ ምን አልሽኝ ሰነድ በቃ እሺ ስገባ ደውል አሜ ኮሚገርመኝ ውጭ ማደር ነው ሪዮ ነባታ ሀገር ጓደኛ ፓንት ማታጥብ ሰራተኛ በራሽ ውጭ ማምሸት የሚያስቆጣት እናት ሰነዱ ግራም ያጋባ ነገር ነገ ደግሞ ይወለ ይሄንና መሰሎቹንም ጣላ አከሊትዬ ወይ ማንትስዬ ትመጣላለች አለቀ ነው ወያ ሳታገባ ታየች እንዴ ምሬን እኮ ነው ስማኤል ማን እነሱ ለማወቅ ደግሞ ምንም ካልኩሌሽን እኮ ያስፈልገው ቆይ አንድ ነገር ልንገር ሚስቶች ሁሉ ምንድናቸው ሴቶች ናቸው የሴቶች ሁሉ እናት ማናት ሄዋን በቃ አለቀ ነገር እኮ ምንም ካልኩሌሽን ያስፈልገው አራት ወይ አንድ ነገር ልንገር አንተ ያስብልኛል ሊጨነቅልኛል ምናምን ትላለህ ማን ነው ስላንተ አይደለም እንዴ አደራችሁ እንጂ ምንድነው? እንዴ ምንድነው? ከንግራ ጋር ነሽ እንዴ ሰለይ? ወደ ቤት ኮንሽ አብረን መሄድ እንችላለን። አይ ይቅርታ እኛ ወደ ቦታራ ነን። በዛ መስመር ኮንሽ አብረን መሄድ እንችላለን። ሰለይ ጓደኛችን ነው ለኛ ነበር የመጣው። ኦ ይቅርታ እንደዛ ከሆነ አቁሙ። እንዴ አረ ምንም ችግር የለውም እንዴ ይሄ መሬት አይደለ? አንድ ላይ አይደላችሁም እንዴ ምንድነው? ቶስ አይደለንም። ምንም ችግር የለውም። ይሄ መሬት አይደለ ቀድሞ በያዝ አይደለም በቃ ታክሲ ነው አይደለ? ይዩ ዝም ብለ እኔ ብለው ሰው ሸኝተሽ ነው የቀርብ ሰው ስንት አመትሽ ነው? ይቅርታ የጥያቄውን ቅደም ተከተል አስቀዳደምኩት መሰለኝ። ትሰሪያለሽ ማለቴ የት ነው የምትሰሪው? ማንን የሸኘሽው? እናውቀዋለን ወይ እሱ ሲያቀናል ወይ ቻገር ደሞ ማንን አጣች ወይስ ተገላገለች? አረ በእናትህ ምን አልክ ነው የምትሉኝ? ምንድነው? እስቲ ትንፋሽ እንኳን ውሰድ ትንሽ እስቲ። አቡኩ ያ ትንፋቶች በምን ለየቻቸው? በቃ አይ አመጣው ጥያቄው ነው የሆነ ለነገሩ ምን ሰው ንብረቱ ይጠፋዋል እንዴ? ምን ለማለት ፈልገ ነው? እና ከኔ ለይተህ አንተን እንዴት አጠመቻቸው? እሺ ፓንቶቹ ያ በቀለም ምርጫችን ነው። ደግሞ ፓንት ስታየው ደስ የሚል አይነት ቢሆን ይመረጣል። ወይ ሰሪ ሰሪ አንቺ መሪዋ ላይ ፎከስ አድርጊ። እሺ የሚያናራ እኔ የምልሽ ለመሆኑ መቼ እመለሳለሁ አለ? አይመጣም ከነ ጭራሹ። እሰይ አይምጣ ምንም ችግር የለውም። ቆይ አንቺስ መቼ ነው የምትሄጂው? ያሁኑን ጥያቄ ጠየቅኩሽ። አበይ ይባላለሁ። ምስራቅ እኔ የምሄድበትን ቀን አልወሰንኩም። አይታዩ ምን አባቱ ማን እንደተመለሰ እሱ ሲመለሳል። አትጨናነቂ። ይቅርታ ማውራት የማልፈልግበት የራሴ ምክንያት ስላለኝ ስለጠየቀኝ ግን አመሰግናለሁ። ወይ ጉድ! በቃ የዚህ ሀገር ህዝብ ምክንያት ያጣውም ማለት ነው። እኔ የምልሽ እናት ሰነዱን ታውቂያታለሽ? አሁን አወቅኳቸው። በጣም ጎበዝ፣ ከዘር ነው ፈጣን ነሽ። እኔን እዚህ ጋር ወደኝ የምትፈልጊው አደርሰሻል? አዎ፣ ያ መኪና የሚጠብቀው እኔ ነው። እርግጠኛ ነሽ? እንዴ አውርዳኝ አለችው እኮ። አውርዳት እንጂ
ሂሳብ ስንት ነው? እንዴ ኖ ምንም አያስፈልግም ይድሸኛት አንተ ይድ አከይ ምን ይያልከ ነው ምንድነው የምትለኝ? ሰው ለኔ እሰጣለሁ ምንም ችግር አሁን እሰጣለሁ ዝም ብለሽ ይጂ ችግር የለው ምን አንዴ በቃ ተፈት ይድሸኛት ይድሸኛት አመሰግናለሁ አያስፈልግም በቃ አያስፈልገኝ ማለት ነው ወረድ ወረድ ሻውና ጋብና ተጣለው አንተ ምንድን ነው ጫንከው? የቀየርነውንም ቤት አብረከተው አለ። ይደረዛ ጠንከር ያለ መጻ ክርስካናካብ ጉንጉን የታንጉት ሚስተር ሁለቱ ዴርቶ ጋዳ አረባ ከኔ ታሪኩ አላልኩም በእናት በቃ የሆነ ጠንከር ያለ ነገር እንደ ትሪል ያገለግለን የሚችል ምን አልከ አንተ መጻፍ ላይ ልበላ ፈጣሪ ያልከበት አሁን አዲስ ዓለም አየሆነ ወስዶ አብያ ዓለም አየሆነ ይፍጠር ምን አለ አንተ ነው ወስዶ ሳቸውን ትንሽ ቢያቆይልኝ እኔ እኮ ለኢትዮጵያም ታሪክ ፍቅር እስከ መቃብር ቁጥር 2 ይኖራል ለቶ አሁን መፈላሰፉን ትታችሁት እኔ በጣም ረጎኛ እንደ ጨጓራ ልብኝ አልኳችሁ እኮ አይደል እንዴ በቃ ሻንተ ለስላሳ ነው አሁን ከታች ወርዳምጣል እስከዛኛ ነው የሆነ ነገር እናዘጋጅ ሰማሌ እኮ ቃችንን ብቻ ነው ይዘን የመጣን ከዛ ሰፈር እኮ ሱቁንም ይዘን ነው መጣን በያንቺ እንደጨመርሽ ግን አሁን ይዘሽ እንዴት እታቸው ልጅ በርበረ ላታስበውሽ ከዛ ፍሪጅ ውስጥ ተረሳዋል ልታችን ሆነና ለኔ መብያ ሳህን አዘጋጅሽ ታሪቱ ጋር ነው ካሰረው አንተን ይዘህ ታደባለህ አሁን ምናቦ ሰፋው ማ ትሪ ያለው ምታስፈኝ በእናንተ
ይኸውላት ጥያት ወልቻለሽ ይሁን ከራቂ ምሳው ተራበ ሲባል አሰምኝ ሌላ ቦታ ወጥሻል? ሌላ የምትፈልገው ነገር አለ? በእናትሽ በእናትሽ በይ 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 አስተውሽ። አንተ ፓንቶቹ አይደል? ኦያ ፓንቶቹ ታጠቡ አልነገርኩሽም? ምን አስደበቀኝ በእናትሽ? ምን አስደበቀኝ? ያብይን ፓንት እኮ አጠበችለት። አልነገርከኝ? ወይኔ አብይ አብይን ብታየው በጣም ዘንቷል። በነገራችን ላይ እንዴት ነው አንቺ ሸንሻቸው ሰላም ገቡ? አንድ ሰው ነው። አንድ ሰው ለአንድ ሰው ነው ያንን ሁሉ አዘን ያባከንሽው? ያ ሁሉ ለቅሶ አላለቀስኩ። አልቀሰሻል አልቀሰሻል? ወ የልብ አዘን እኮ በጣም መጥፎ ነው። እስኪ አሃ ይሄ ሁሉ ሴሚናር ከሱ ጋር ነው ማለት ነው? አንቺንም ሊያስኮበልል ነው ማለት ነው? አ 27 ብር በነገራችን ላይ ምሳሌን በላስ ፈልባ አብረሽን ብትበይ ደስ ይለናል። እኛ ብቻችን መብላት አንወድም። ብቻችሁን ስንት ናችሁ? ለማንኛውም አመሰግናለሁ። ምን ትጠጫለሽ? ነው አልሰማኝም። ምንም አልጠጣም። አመሰግናለሁ። ሀሳብሽን ከቀየርሽ ከዛ እዚህ ሱቅ የሚወርድልሽ የምትጠጪውን እንድትይዥ ላሳስብሽ። 27 ብር አልቀይርም። አንድ ላይ ምጩ 31 ብር። አመሰግናለሁ። ቻው። ጌታሻ አንዴ ዙሪ ዙሪ በእናትሽ ዙሪ። ቀይ ጀሪካን ያለበት ህንፃ ልብስ የተሰጣበት በቃ እዛ አራተኛ ፎቅ ቢሮ ቁጥር 404 ይኸው፣ ከአራተኛው ቤት ዝቅ እንዳልሽ እናያለን። እንዳትቀር። ቆንጆ ምሳ ነው። ያማቹዋል እንደናንተ ግን ምንድን ነው የሚያመናንተ ብለን እኮ እኔ ቁጥሩ ነገር ቢሆን እንደዚህ አይሳካላችሁም ነበር። እንዴ ባስተካከል አየህ ግን የሰው ሁኔታ ይወለድ ትስ
لا يمكن تلوّر لدى موزكا فلان.
አንተ ከሶስት ቀን በፊት አይደል ደሞዝ የተቀበልከው? እኔ ያን ደሞዝ መቀበል ብርቅ ነው እንዴ? ጋሽነቱ ያው የወር ደሞዝተኛ ነገር አይደል ሳንቀበለው ነው የሚያልቀው። እኔ አሁን ደሞዜን ቁጥሩን እንጂ ሌላውን ነገር አላውቀውም። በእውነት ነው የምልህ ጋሽነቱ። እሺ አቋል አቋል እናስዋቅ። ምስሬ ሳልነግርሽ አሰፋ ደውሎ ነበር። ለምንድን ነው እሱ ግን እንደዚህ የሚደውልሽ? የሚሄድበትን ቀን ስላላወቀ ነዋ። እንደዚህ ከጠዋት እስከ ማታ የሚደውልሽ ለዛ ብቻ ነው አይመስልሽም? ምስሬ ከአሰፋ ጋር ግን የእውነት ተጋብታችኋል? ሰራይ ደግሞ እንዴት አይነት ጥያቄ ነው የምትጠይቂኝ? አሁን እኮ የእውነት ባልና ሚስት የሚያደርገውን አይነት ድርጊት ነው እያደረገ ያለው። ቆይስ ግን ለምንድን ነው እንደዚህ ጥብቅ አድርጎ የሚይዝሽ? ምንድን ነው እንደዚህ የሚያደርገው? ቤዝ፣ ህይወት እኮ ማንም ሰው እንደ ልጅነቱ እንደሚያስበው አይደለም። እሺ አሁን አባባ እንዴት ነው? አባባማ ደህና ነው። የእሱ ነገር በጣም እያሳሰበኝ ነው እኮ። እንደዛ ከሆነ ታዲያ ደግሞ ተመልሰሽ ትሄጃለሽ? ቤዝ፣ የምታውቂውን ለምን ትጠይቀኛለሽ? ትምህርቴን ልጨርስ ነዋ። ሲጀመር ሄድሽ ብለኛ ብለሽ ነው። ትምህርትሽ ደግሞ ሁለተኛ ምክንያት ነው አይደል? ያ ደግሞ አሁን ጥሩ ደረጃ ላይ ነው ያለ ነው። በቃ ይበቃል። ምስሪ፣ የምትሰሪው እኮ ሁለተኛ ዲግሪሽን ነው። እዚህ ከመኖር ከነፃነትሽ ከኛ ይበልጥብሻል? እሺ ተይው፣ ከኔ ይበልጥብሻል? ምስሪ ቤዝ፣ የቀረኝ እኮ ትንሽ ጊዜ ነው። ምንድን ነው አዲሱ ነገር? ይሄ ደግሞ አንቺን የሚያሳስብሽ ጉዳይ አይመስለኝም። እንዴት አይደለም? ለእኛ ብለሽ መሰለኝ አይደል እንደዛ ድረስ ሄድሽው። አስፋ ግን ጥሩ ሰው አይደለም። በቃ እንድትሄጂ ግን አልፈልግም። ተመልሰሽ ስሪ። እውነት እንድትሄጂ አልፈልግም። ይህ እኮ አራት ዓመት የኖርኩበት ላይፍ ነው ቤዝ። አሁን ሚሪንዳሽን ጠጭ። እንዴት አደራችሁ? ሪፖርቱን ንግስት እስከ አምስት ብላለች። እንዴ ለአምስት? ሪፖርቱ ንግስት ያደረጉት በእናትራቸው። የጨረሰ ካለ ይስጠኝ። ያለውን ላኪሚ ይበልኝሽ። ላይ ቢሮ ደርሼ መጣሁ። ጤና አዳምንም እኮ አግብቶ ስንት ጤናውን የሚያጣግለኛ እኮ ብዙ አለ። እድለኛ እና እድለኛ ስ እነሱ እኮ በቃ እነሱን መጥበስ ማለት እኮ እድል እንደወጣ እናደርገው ነው እኮ የሚያስቡት። ለምሳሌ ከፍቅረኛ ጋር ስትለያይ እሷ በሁለት ነገር በጣም እርግጠኛ ነች። አንደኛ ከእሷ የተሻለ ሌላ ሴት እንደማታገኝ እርግጠኛ ነች። ሁለተኛ ደግሞ እሷ ከአንተ የተሻለ ወንድ እንደምታገኝ እርግጠኛ ነች። አትገርማቸው? አልገባኝም ግን ይሄ ልጅ እዚህ ቢሮ በምን ፕሮፌሽን የተቀጠረው? እሱን ጠይቀው እስኪ። ስማ፣ ሪፖርት የምታቀርበው ያንን ነው?
ለማ ለይ በጣም እኮ ነው የሚገርም። ሶስተኛ የበቃቃ በእናት በእናት አንተ አልሰማሁም። በቃ ሰምተናል። ሶስተኛው ሰምተናል። ኦኬ አይ ለጠቀ በቃ ሰማን እንዴ እናንተ ልጅ ሰማን እቺ ለተጻፈው እቺ ይሄን ነበር ካለ አንተ እንዳየሽኝ የሪሳይክል አርገኝ አንዴ ምንድነው ምንድነው ይሄ ነው አይደል ይሄ አረ ነገር ልንገራችሁ አይደል ምን በቃ እኔ ቀልድ አላቀም እነትን ያስበና ታምጣው ገና አንተ ከደ ይሄ አንድ ነገር ልንገራችሁ እዚህ ዳንተ ሰው እንዳትዘግብ አንተው እኔ በምግብ ላይ ቀልድ አላቀም አንተው አታስጠው እንዴ ይሄ አንድ ነገር ልንገራችሁ አይደል ስጠይ ስጠይ አንተው አታስጠው እንዴ ቦምቦሪ ነው ገዘብ ተቀበለ ትችላለህ እንዴ ሳብ ነገር ስራዬ ነው ላግዝሽ? ኦ ሂሳብ አይደለም። ኦ እኔ እሱን ሰርቼ ነው ደሞዝ ማገኘው። አካውንታንት ነኝ። ናይስ። እኔ ደሞ በማህበራዊ ጥናት ዙሪያ ነው ያለሁት። የመመረቂያ ስራዬን እየሰራሁ ነው። ሮዚ ወጣለች፣ ምን ላግዝ? ኩርንችት አለ። ምን አለ? ኩርንችት እ ጥቁር ቀለም የተቀባው ድሮ እንደውም በአምስት ሳንቲም አምስት ነው የሚሸጥ። እንዴት ያምሽ ማሮች? አው እኮቸው የለው። እርግጠኛ ነሽ የለው? እሺ እነሱን የሚተካምናለሽ? ምስማ ነገር የለም። ምን ልትሰቀል ፈልጋለህ? አንዳንድ የሻወር ቤት እቃዎች ለመስቀል ፈልጌ ነበር። ኦ እነዛ ከሆነ እኮ እዛኛው ብሎክ ላይ ምንጻ መሳሪያ አለ። እስካሁን ካልዘጉ ታገኛለህ። ካምሹ ሰዛ ያ እዛ ታገኛለህ። ለትብብርሽ አመሰግናለሁ። ችግር የለውም። ታይም እኮ አንዳንዴ መንፈስነት አለ። የሚገርምሽ ነገር በኋላ አልነገርከኝም እንዳትዪ። እንደዚህ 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 አጠገብሽ ቆሜ ላታይ ትችያለሽ። ምንም ማለት ነው ሚስማር አልነገርኩሽም። ምን አስደበቀኝ ግን? ኩርንችትን አገኘኋት እኮ አገኘኋት። ኩርንችት ጥቁር ፕላስተር አለሽ? ባባ አይጠብቅ እና በፕላስተር ያዛል። እንደዛ አሰብኩኝ የሆነ ስፈልግ ነቀል እንዳደረገው። ቆይ አንቺ ምን አሰብሽ? ምንም ምክር ቢጠቃለሽ ቧንቧ ሰራተኛ መስሪያ ቤታችን። ኦ እንደዛ ከሆነ እዚህ ቀን ቀን የሚውሉ ቧንቧ ሰራተኞች አሉ። የእረፍት ቀን መቼ ነው? ለምን አታናግረኝ? መቼ ልረፍ? እስኪ ጆዋል መሰረት መሰለኝ። ያው አንቺ ምትነግሪኝ
ስራቂ እሱን ተይው እነሱ ጨርስታል አንቺ ታጠቢና ነው በዛና ሮዛ እንቀጥሻለን ይላል ስለሆነ በኋላ ይስፋፋል ትራክስ ከረም አይራ ቢዛት ለጀንበኛ ምትመቸኝ ታዲያ ቢዛት እዚህ እንዴት ምትሻል ግርግር አለ እንዴ እንዴት አርግሽ ትሰሪያለሽ ችግር የለውም ቤዚክ ከትምህርት ቤት እስከምትመጣ ነው ዛለች ለኔማ እዚህ ብትሆኝ ነበር የሚሻለኝ እዚህ እዚህ ብትሆኝ ማለት እዚህ ብትሆኝ አባቢ አሁን ደግሞ ስለዚህ አናውራ አንተም እንዳይልጡ ካልሽ እንግዲህ ዛሬ ቤቱን ለማስተካከል ወጥተዋለና አይደለም ሳቅ አይደለም መስሪ ደን ፍላንታፋው ሰላም ቀላይ ጽዳትን የሚቆጣጠሩ ሰዎች መጣው 50 ብር ሰጣውልኝ እናዘጋጅላችሁ አራቷ አራት ሰርዲን አራት ጁስ ሌላው ደግሞ ይሄ ምን ነበር እናቶች ለህፃናት እንደዚህ መተው የሚሰጧቸው ወተት S6 Twin Gold በቃ ጥሩ ነው መጥዩን አርግልኝ ምን መሰለሽ እኛ ፍሎር ላይ አንስተኛና ጥቃቅን ነገር ለመክፈት አስበን ዛሬም እዚህ ጥናት ላይ ቸክለሻል ኦ ሌላው የተጣላ ሰው ምናምን ካየሽ ምናልባት ምልክት አርግልኝ እሺ እናመሰግናለን እሺ ቻው አክሊሩ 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 ለልጅሽ ነው አረ እኔ ማንንም አላከኝ ስትቆጭ እኮ በጣም አስደነገጥሽ
በቃ እንደዚህ ሆነ ምን እንደ ስራ እየጣልሽ ምናም ስራ ተሽሮም ተጮ ስራ ያለሽ አባባ ዝም ብሎ ነው የሚከፍልሽ ማለት ነው እንደዚህ ከሆነ ማኛም ስራ ጥረን እዚህ መቀመጥ አለብን ማለት ነው አክሊሉ ስራ ይለ ኦ ማስተዋቂያ ልጠፋችሁ እንዴ አልሰማውም ነበር አገርም ስንት አመት ነው ይሄ በቤተሰብ ውሳኔ ነው የሚመለሰው ከላይ የማይገፉት ከታች የማይስቡት ስላሉ እነሱን ደውዬ ልጠይቅልሽ ይችላሉ ልደውል ግን ለምን ፈለግሽ ሳይሽ ደብሮሻል መሰለኝ አንድ አሪፍ ቦታ ወስድሻለሁ እስማማሻል አይስማማኝም አመሰግናለሁ ኖ ኖ ኖ ኖ እንዴ ይሄ ድልማ ላይ አመልጥሽ አይገባም በፍጹም እንሄዳለን እንዴት እንደምትወጁ አቤት ቦታ አቤት ኢትዮጵያ በሊዝ የሚገዛ ቢሆን እኔ ገዝቼ ላንቺ ነበር ስጦታ መሰጠሽ እሺ በምፈልገው ደረጃ ማራለው ሰራለው ከተረትም ከፊልምም ካነበብኳቸው መጽሐፎች አጠረቃቅም የሳልኩትን ሕይወት እኖራለሁ ብዬ ነበር ማስበው ታዲያ ይሄ እኮ ጤናማ አስተሳሰብ ነው ነበረ ነገር ግን ሁኔታዎች አስተሳሰብ እንድትለውጥ ያስገድደዋል አባዬ በእንጀራ እናታችን ሞት በጣም ስለተጎዳ ነበር ወደዚህ የመጣሁት ወደ ካናዳ መመለስ የነበረብኝ ደግሞ እናንተን ያገኘኋችሁ ምሽት ከሱ ጋር ነበረ ብዙ ጊዜ ስለ እሱ ስታነሺ ደስተኛ አይደለሽ ምናልባት በህይወትሽ ላይ ችግር ከፈጠሩብሽ ምክንያቶች አንዱ እሱ ይሆን ታዲያ እኮ ማስተካከል ይቻላል አዎ ግን እኔ አንድ ጊዜ ልክ ነው ብዬ የወሰንኩትን ነገር ነገሮች ወይም ሁኔታዎች ሲለዋወጡ መቀየር የሚከብደኝ አይነት ሰው ነኝ የትኛውም ሰዓት ላይ ስህተት የመሰለሽን ነገር ማስተካከል ትችላለሽ ትልቁና ከባዱ ነገር ስህተትን እየታገሉ መኖር ይመስለኛል አንዳንዴ እኮ የነገሮች መገጣጠም ብቻ ሳይሆን የሰዎች መልካም ሀሳብም ያንተን አስተሳሰብ እንዲያጋድልብህ ያደርገዋል እና ልጁ ይኸውልሽ አባቱን ለማሳመን በጣም ጣረ አባትየው ደግሞ በፍጹም ብለው በእንቢታቸው ጸኑ በኋላ ላይ በቃ ልጅ አይደለም በሚል ሳቤ ሄ ከስጌ ስጋ ከደሜ ደም የተነሳ ልጅ አይደለም ብለው ፋብሪካውን ዘጉት የምንም ፋብሪካ ስለምንድን ነው የምታወራው እንዴ አንቺ በፋብሪካው መሸጥ ላይ ማየት የለሽም እሺ ከዛስ ከሱዳን መንግስት በይዞታው ላይ ይገባኛል ስላሉ ታሪኩ አላለቀም ሁልጊዜ ሳይ እንደዚህ ነው ማለት የተለየ ሰው ነው ምንም ነገር የሚያሳስባት ነው ለምን አስባለሁ በዚህ ቀን ውስጥ አንዲት ደቂቃ አልጨምር አልቀነስ ፀሐይን እኔ አላስወጣ አላስገባ ስለምን አስባለሁ እና የፀሐይ ወጥቶ መግባት በይወት ላይ የሚፈጥረው ለውጥ ምንም አያሳስበን ስለወደፊት እኔ ስለወደፊት አላስብም ቺኩ ይሄ በምትዩ ምክንያቶች ታጥረሽ ስለምትኖሪ ነው እና ያስተሳሰብ አብረው በሚሰሩ በማህበረሰቡ በቤተሰቦች ውስጥ ምንም አይነት ተጽዕኖ አይፈጥርብን ሁልጊዜ እናት ስንዱ ማትረባ ትለኛለች እንደውም ቆይ ላሰማሽ የምትለውን ነገር አክሊሉ የእውነት እየደወልክ አይደለም አላው ስንድ አዎ እኔ ትንሹ ልጅሽ ነኝ በእናትሽ ስንድ አሁን አንድ ሰው ላስተዋውቅሽ ቆይ አናግራት ሄሎ አራ አይደለም አዎ አሁን ያለነው ጎተራ አካባቢ ነው እሺ ደህና ነሽ አላው ሰነድ ይኸውልሽ በኔ በልጅሽ ነው አንተ የተባልሽው ስለ ሱቁ እንዴት አደረግሽ በቃ በኋላ ደውልልሻለሁ ቻው ሰነድ
ስራ ልሄድ ነው። አው ሳደረሰ ዛሬ ማታ ፊልድ አለኝ። ስመጣ ደውልሻለሁ። እርግጠኛ ነኝ ትናፍቂኛለሽ። ሄሎ ጤና ይስጥልኝ። ከሰነ ጉዳይ አስፈጻሚ ሚኒስቴር ነበር መደውለው። ከየት ደሞ ስንከይታ መጣሁ? አቋቋምና መብታችን አይደል? አንቺ እንዴት ነሽ? እሺ እናን ይመልርዳችሁ። በማደግ ላይ ላለው ሐሳባችን የበኩሉን አስተዋጽኦ እንዲያደርጉልን በሰነ ጉዳይ አስፈጻሚ ሚኒስቴር ስም እንጠይቃለን። ለሚያደርጉልንም ተባብረን እንዲውና መሰግናለን። ደግመዋለሁ እንዴት ነሽ ብዬ ነበር። እኔም ደሞ ከሰነ ምናምን ከይታ መጣሁ። በዳቃለው አፌ ላይ መጣልኝ። እኔ ምልሽ በቃ ምንም ፈጠራችን አይበረታታ ማለት ነው። የሰው ሀገር ዜጋ መሆንሽ ተቀመሽ እንጂ መንግስት ያልሽውን ቢሰማ በዜጎች ሞራል ይጠይቅሽ ነበር። ለማንኛውም ይሄ ተዳራችንን የሚመለከት ጉዳይ ስለሆነ ቤት ስንገባ በጠረጴዛ ዙሪያ በአጀንዳ እንነጋገርበታለን። እንደ ኩልጋይ የደወልኩበት ምክንያት ስነግርሽ የማታውን ቀጠሮ እንደያዝሽ። ምንን ረሳሁት እንዳትይ? No, I mean seriously, ምንን? ለመስራ ቤታችን ማን እንደነገረው አላውቅም። ለጊዜው ያው ስቷቂዎችን ተጠራጥራለሁ። ከባለቤቱ ጋር የሚለራት ግብዣ ጥሪ አቅርቦልኛል እና እንዳታስረፍጂ ለባብሰሽ ጠብቂ። Oh wow. ምን አይነት ቀሚስ እንደመለብስ ግን አልነገርከኝም። No, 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 no. እንዴ የኔ ባለቤትማ የተደረገ ቀሚስ በፍጹም አታረግም። የወገብ ቁጥርሽ ንገሪ። ቀሚስ እኮ በወገብ ቁጥር አይገዛም። ለማንኛውም በድሜ ነው እንዴ? ቀሚስ ብቻ ሲቀርሽ ተዘጋጅተሽ ጠብቂኝ። እና አንድ ሴትነትሽን የሚመለከት ጉዳይ ገጥሞኝ ነበር። እባክሽ ለባለቤቴ የራት ግብዣ የሚሆን ቀሚስ ታጋጭ። እደግመዋለሁ ለባለቤቴ። እ? እኔ ሸሚዝ መግዛት ፈልጋለሁ። አሁን ቆይ ነው ታደርገው። እንግዲህ ያው ባለቤቴን አማክሪያት በሷ ምርጫ ነው። ሉአንተ ማገባለው ብለ ታስባለህ? ኦሬዲ አግብቻለሁ። ይብላይ ላላገቡት እነዚህ ውጭ ምናምን እየላኩ እንትን ምን ይላል?
ምስሪ ግን ሰሞኑን ልክ አይደለሽም። ለምን አክሜታ እንደይደም? እሺ ሄዳለሁ። እና የኡነት ዘ ሃይዌይ ቁጭ ብለን አወራን ነው እንዴ? ፊልም የሚሰራ እኮ ነው የሚመስለው። አይ ነው ያረጋውን እኮ ነው የሚያግርሽ። እኔ በዚህ እንደዚህ አይነት ሰው አይቻላቅም። ደሞ እኮ እሱ አይደለም ያንቺ ነው የሚገርመው። የኛ ኦሞን ኦሞን ስጪ። የሆነ የብደት ኤሌመንት እኮ ያለበት ነው የሚመስለኝ። የብደት ኤሌመንት የሚባል ነገር አለ እንዴ? አይ ምን ታዲያ ሰው እንዴት እንደዚህ ነፃ ሆኖ ይፈጠራል? ወይ መስለኝ እኮ ጥብቅ ስለሆንሽ ነው። እና አሁን ራቱን ትሄጃለሽ? እርግጠኛ አይደለሁም። አሁን ኤግዛም አልደረሰ? አባቤ ጋር ሂሳብ አባትሽ ንገር ገንዘብ አፍያለሁ ብሎ ነው የሚያሰው። ምንም አያመጣም። ልጅ ደሀ በጣም ወራዳና ክብረ ቢስ ነሽ። ነገ ጠዋት ባትመጪ እመኚኝ ምስራቅ የነበረሽን ነገር ሁሉ ዘግቼ ነው የማትቀምጥልሽ። ወራዳ ገንዘብሽን ወሰደ፣ አንቺን ወሰደ። ቆይ እንደዚህ ሆኖ የሚቻል ይመስላል? እሱ ምስሪ፣ ቆይ ይሄ ጥሩ ነገር ነው? አባቤ ቢሰማ ምን ሊል እንደሚችል ታውቂያለሽ አይደል? ቤዝ፣ አዎ፣ ደግሞ እኔ እነግረዋለሁ። እኔ እኮ በዚህ ሁኔታ እዛ ምን አይነት ህይወት እንደኖርሽ እግዚአብሔር ያውቅ። አክሊል ነው ቴክስት ላይ። አዎ፣ ቤታችን እንዴት አወቀ? ያለበት ወጣሽ ትመጪ። ከደበርሽ ደግሞ ኮንትራት ታክሲ ትመጫለሽ። ደግሞ ሰው እኮ ብዙ መንገድ ጓደኛ ይሆናል አይደል እንዴ? አክሊሉ ደግሞ በጣም ጥሩ ሰው ነው። ስየሙነት ይትይት
ካንተ በፊት ታና ነገር ማለት ነገር ነው። ደግሞ ስንተነ ወዴ ተው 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 ሁለቱን ከኔ ጋር ትት ይደፋል ነው ባክ ሰማንጂ ያስጠልከኝ ለነፈሰው እንዴ ስራዬን እኮ ነው ያስተውከኝ ሰማል ይቅርታ ስራ ነው ወቀረው እንዴ አንቺ ደግሞ ከሰፈር የመጣሽ ሴት ነሽ ማለት አላቀህም እንዴ? እስኪ ዙ? ሃ? ውጤትሽ በፊት አይተናቸው የነበሩ ስሜቶች በላብራቶሪ ውጤትሽ ላይ አይታዩም። ለዚህ ሁሉ ነገር መነሻ የሆነው አንድ ደስ የሚል ነገር ነው። እንኳን ደስ አላችሁ። እርጉዝ ነሽ።
ተጨማሪ ጊዜ مسراك ليشانيش بچه مون فلق علو ازنا علو كاون بوالا بچاش موناتش اكلي لو نگركو مسراك انكوان دسالش كانيگا ماتون يبت يمال قفاش تلق مكنيات سلاگنش انكوان دسالش ያስፈል ገኛል ብያችኋል ለምን አይሰማኝም? ይሄ የምኖረው ሰርክል እኮ የኔ አይደለም። በቃ እንደዚህ ያለብስም እንደዚህ ያለውረም እንደዚህ አይደለም። ቆይ አንተ ቤት ድረስ የምትመጣው እዛ ሱቋ ድረስ የምትሄደው ምን ቆጠራ ምናምን ነው እንዴ ያስከው? አንተ ለኮ ነው አናግረኝ እንጂ ያወራ አይደል እንዴ? በእናት ቶይም በቃ ቶይም እኔ ለራሴ አልገባኝም። በፊት እሷ ደስ ሲላት ማየት ያስደስተኝ። አሁን ደግሞ ምንም ነገር እንዲከፋት አልፈልግም። በቃ አንተ ስለሷ የማሰብን መብት የሰጠማን ነው እኮ። እኔ እኮ ድሮውንም ቀልቤ ነግሮኝ። ይሄ ደግሞ ስም ያለ እንደውም ቀልቤን ምን እንደምትለው ታውቃለህ? አትጃጃል ብለውሽ ቀልቤ ላል ያውን የታየኝ ያለው ምንድነው? ውጪ ስለነበራት ስላለፈ ታሪኳ ምን አገባኝ? አረ እባክህ ምንም አያገባህ? ምን አገባኝ? እንዴት ነው የማያገባህ? አትሽወድ እንጂ ምናልባት እንኳን ያለፈ ታሪክ እስካሁን ድረስ ተያያዥነት ሊኖረው ይችላል። ቆይሽ ያኔ እሺ ምን ላርግሽ? ወጣ ወልቅ ብለህ ወጣ በቃ። ዋናው እሱ ነገር እሱ። እኔ የሚያሳዝነኝ ግን እስካሁን ያሳለፍናቸው የባከኑ ጊዜዎቻችን ናቸው። አንተ ዋስኩ ከዘመለ ያታውም እንዴ? ይኸውልህ እሱ ተወውና
አንተ እና እሷ መጀመሪያ ለልጆቻችሁና በግልጽ ነገራችሁ ከዛ በኋላ ለኛም ይገቡ ሰዎች እንድናችሁ እንዴ የሰው ሚስት ምን ብሎ ነው የሚያናገረው እንደና ሰብ እንጂ ያዙረን ባሏ ስለሆነ አታግባት ነው እንጂ አትደዳት ሊለኝ አይችል ገብርኤልን የልጅ መመርመር አለበት የእውነት ይመርመር እና በእናት አው ዚጋን ያማን እንደ አንተ ዮን የደበከኝ ነገር አለ እንጂ ዓለም ባዋት ብቻውን እንዲ እንደማያደር ቀልቤ ነገር ይላችሁ እናንተ እንደምታስቡት ለሲቲዝንም በሉት ለሚሊዝም እቺ ልጅ አግብታለች ማለት አግብታለች ማለት ነው አለቀ ሁለተኛ ነገር ደግሞ ላገኘህ አልፈልግም ማለት በአማርኛ አልወደድም ማለት ያማን እንደ አርግዛለች
በእርግጥ ይከብዳል እኮ ይውላቢ እኔ ጥሩ ነው የሚያውቁ አይደለም ነገር ግን ሙላውሉ የሷ ጥፋት ነው አይደለም እንዴት እንዴ ዋሽታው ወይ በሱ ላይ ሄዳ አይደለም ያለፈው ህይወት ላይ ተፈጠረ ነገር ነው ካለፈው ወዳለው የሚቀጥል ነገር ኩን ይዛ እየመጣች ያለችው አብዬ ቆይ አንተ እሱ ሌላውን ተሆና ያንተ ልጅ ነው ብትለው ኖሮስ እንዴ እንዴት እንዴት ነው የምትለው ነገር ሰሚያት አላቀም አለ እኮ እንዴ ስም አንድ ነገር ድንገት ልጅቷ ደግሞ እምነት ባይኖራት ህሊና አይኖራት አንተ አዲስ ነው እዚህ ሀገር አዲስ ነው አሳድገው ልጃቸውን እንዳልሆነ የሚነገራቸው ስንት አባቶች ናቸው እሱ ጤነኛ አምሮ የሚያስበው ነገር ስላልሆነ በዚህ ነገር ላይ መነጋገር አልችልም እኛ ግን እያወራን ያለ ነው ጤነኛ አስተሳሰብ ያለው ሰው የሚያስበውን ነገር እሺ አንተ ተው እኔ ሙሉ ለሙሉ እንዳልኩት የሷ ጥፋት ነው አልልም ጉዳዩ ጊዜ ይፈልጋል ጊዜ ወሰድና አስብበት እንዴ ዋናው ነገር የሁለታችሁ መዋደድ ነው በፍጹም አይሆንም አንተ ምን አይነት ምክር ነው እየመከርክ ያለው አንተ ምን አልኩኝ ጭራሽ ስለማንነት ስናስብ እኮ ነው እንዴ በደም ውስጥ ያለ ነገር አርግዛለች እኮ ልጅቷ ያረገዘችው ደግሞ ከሱ አይደለም ከአሰፋ ነው እሺ አባትነቱን እንኳን ይካደ የለም እንዴ ማሰብ ያለብን ነገር እነዚህ ልጆች ይዋደዳሉ እሷ ማብራውልቱን ትፈቅዳለች አልፈቀደችም እሺ አትፈቅድ እሱም እንዳረገዘች ያውቀ ይወዳታል ወሳኙ ደግሞ የሁለቱ ፍቅር ነው ፍቅር ደግሞ የሚያሸንፎ ችግር ያለ አይመስለኝም ሽው ተንከራል ነበርሽ ላይ ደብክሽ ነገር አለ እንደውም አባዬ ይቅርታ ምን አጥፍተሽ ይቅርታ ጠይቂኛለሽ ነው መሄድ አልፈልግሽ በጨራሽ ለሄድ ነው አባዬ እንደዚህ ይሆንሽማ እንድትሄጂ አልፈቅድም አባ ስለምትናፍቁኝ ነው እንጂ ጉዞ ላይ ሰው እረሳዋለሁ አይመስልኝም እውነቴን ነው አባዬ እንደውም ተነስ እራት በላ የሜጃ ሰዓት እየደረሰ ነው አሁን ምን በላም እንዴት አለ እኔ ምግብ አላሰኘኝም አባዬ ቆያለሁ ሄደ አባዬ እመጣለሁ በይሽ አንቺ ደግሞ ምን ሆነሽ ነው የምልሽን እየተለማመድኩ ነበር ያላሰብኩትን ጥያቄ ጠይቀሽ አስጠፋሽ አትጂ እየቀለድክ ነው አይደል አክሊሉ አልቀለድኩም አርግዣለሁ እኮ በቃ ልጅ ቶሎ ይኖረናል ማለት ነው እሺ አባቱሉን ያለውን ከሆን ሰው ከሚወዳት ቀርቶ የማያቀውን ጉዲፈች ያሳድገልም እንዴ? እሱ የኔ ቅድ አይደለም። አየሽ ሁሉም ነገር ባንቺ ቅድ አይሆንም። ማርገዝ ያንቺ ቅድ ነበር? ነበር ወይ ንገሪኝ። አንቺ አብረሽን ልትሆኚ ፈቅደሻል ነበር? አዝናለሁ አክሊሉ አሁን ያንን ማድረግ አልችልም። አንድ ነገር ልጠይቅሽ አትወጂኝም መልሽልኝ እንጂ የተዋደደ ሁሉ አብሮ ይኖራል ማለት አይደለም እኮ የተጋባ ሁሉ አብሮ እንደማይሆነው ማለት ነው
ارغت انياني توجينالش انشي دارغشو لي ستي جن كما توجو سو غار لمنور يوسنشو لك يا دركش مسلوش كونو تساستش مون يالبت يانو ما نيانو يان ديون تفلجالش بقى وسنيالو موسن انا ما فلق اللي يال كاني غا لتقري يال نبر ያሰፉ ነገር ተፈጠረና ሐሳብ እንድቀይር አድርገኝ በዛ ላይ ያሰፋ ማውቅ አለበት ተሳስተሽ ሁላችንንም የሚጎዳው ሳኔ ነው አንቺ ከማትወጁ ሰው ጋር ትኖርያለሽ እኔም ወዳትን አጣለሁ ከዚህ በላይ ምንም አትበለኝ አየሽ ግን ህይወት አንቺ ባልሽው መንገድ ብቻ አይደለም የሚሄዱ የኔንም ህይወት መስመር ነው ያፋለሽብኝ አለ ለነገሩ የትኛው ነገር ለዛ ያደርስሻል ምስሬ ከዛሬ አልፌ ነገንም ለማሰብ የደፈርኩት አንቺን ጧት እንደማገኝሽ እርግጠኛ ስለነበርኩ ነው እሺ ነገስ እንዴት ልሆን ነው ይሄውን ያለውበት ህይወት እኮ ያለ አንቺ ለኔ ህልም ነው እሺ እንዴት ልኖር ምን ላድርግ እሺ ሰላም ግቢ I'm not sure what I'm doing.
አሰፋ ቢመጣ ግን ልጁን እንጂ አንቺን አልሰጠውም። ወይ ከላይ ያለው ከታች ሚያስከስ ቸክሽ ከላይ ይሁን ቆንጆ ነግራታለች